እንግዲህ ይሄው በዓል ልደቱ ቀርቧል። አዎ 28 ቀን ነው በዓላችን። እግዚአብሔር ምስጋና ይግባውና ምንም እንደድሮው እንቆርባለን፣ እንቀድሳለን፣ እናስቀድሳለን የሚል ተስፋ ባይኖረንም በዓላችንን ያው መታሰቢያውን እናከብራለን። ኢትዮጵያ ግን በዚህ አይነት መልኩ ተጠብቃ ይኖረች ናት። ይህም የልደት በዓላችን እንዲያው አይደለም፣ እንደሌላው የወሬ ብቻ አይደለም። የኛ ቅድም በመግቢያው ላይ ጥቅሼላችሁ ነበረ፣ በነቢዩ በኢሳያስ ከሳባ ወርቅና ዕጣን ያመጣሉ ከእግዚአብሔር የሆነውንም ድህነት ይናገራሉ ተብሎ እንደተነገረላት፣ ኢትዮጵያውያን ይገዙለታል፣ ጠላቶች ይዋረዳሉ ተብሎ እንደተነገረላት፣ ሰብአ ሰገል የተባሉት አባቶቻችን ወርቅ፣ ዕጣን፣ ከርቤ በመካነ ልደቱ ተገኝተው አበርክተው ትንቢታቸውን በመፈጸም ከእግዚአብሔር የተሰጣቸውን ጸጋ የተቀበሉበትም ነው። የእኛ የግል በዓላችን ነው ማለት እንችላለን። ከዓለም በተለይ ልደቱ ለሞላው ዓለም ቢሆንም ለእኛ ደግሞ በተለይ በዳቦ ላይ ሙልሙል የሚባል ቋንቋ አለ፣ እራት ከላይ አድርጎትም ይባላል። እና ይሄ እግዚአብሔር ለእኛ ለኢትዮጵያውያን የሰጠን እጥፍ ተስፋ ነው እና በዓሉን ለማክበር እስከ ዛሬ ተጠቅመንበታል። በዓሉም ገና ይባላል። ገናና በዓል ታላቅ በዓል ማለት ነው። መልአኩ ቅዱስ ገብርኤል እመቤታችንን ሲያነጋግር ትጸንሻለሽ ትወልጃለሽ ካላት በኋላ ወንድ ልጅ ትወልጃለሽ ካላት በኋላ ውእቱ አብይ፣ እሱ ገናና አምላክ ነው ያላት። አብይ በግዕዝ ቋንቋ ገናና የሚለውን ቃል ነው የሚያሰማ፣ ገናና አምላክ ነው ያላት። እና ገና ማለት ከበዓላት ሁሉ ሬሰ በዓላት፣ ሬሰ በዓላት ገናና አምላክ፣ ገናና በዓል ማለት ነው። ከዚያ ጊዜ ጀምሮ እስከ ዛሬ ከነ ምልክቱ የገና ጨዋታ ተብሎ ነው የሚነገር። በዓሉም እስካሁን አለ። በ28ም በዓለ ገና ይለዋል። በዓለ እግዝእት ማለት ነው። የእመቤታችን በዓል ነው። ለወሊድ ቃል የተቃረበችበት ወደ ቤተልሔም የገባችበት ስለሆነ በየዓመቱ በአራት ዓመት አንድ ጊዜ 28 ቀን እናከብራለን። ምክንያቱ ግን አንድ ልጅ በጽንስ በማህፀን የሚቆየው ዕለት 9 ወር ከ5 ቀን ነው እና ጌታ ምንም እንኳን የተጸነሰበት በዘመነ ዮሐንስ የተወለደበት በዘመነ ማቴዎስ ቢሆንም ይሄ በዘመነ ዮሐንስ ጳጉሜን 6 ስትሆን ቁጥሩን ወደ 6 ቀን ያደርሰዋል ተብሎ ነው ያ እንደነበረ እንዲሆን። ይህም ደግሞ በዓላትን በአስፈላጊ መልኩ የማክበር ልማድ በኢትዮጵያ አለ። ለምሳሌ እንደ ትንሳኤ እንደ ስቅለት ያሉት በዓላት የተፈጸሙበት ቀን መጋቢት 27 መጋቢት 29 ሲሆን ግን ዕለቱን እንዳይለቅ ተብሎ በሚደረገው የቀመር ስነ ስርዓት ከመጋቢት 26 እስከ ሚያዝያ 30 ቀን እየተዘዋወሩ ይከብራሉ። ሌሎችም እንደሱ ነው እና ይህም ያንን የጠበቀ ነው እንጂ የተጋፋ ነገር አይደለም። ደግሞም የእመቤታችን የራሷን በዓል የተደገፈ ስለሆነ ከግማሽ ቀን ባልበለጠ ጊዜ ውስጥ ስለሆነ መሳሳቡ ካቶሊኮች ለቅባቶችና ለጸጎች ያስተማሩት ትምህርት ይህን ያህል ተብሎ እንትን ይባል አይደለም። አባቶቻችን አጽንተውት የኖሩት ነው። ያም ሆኖ ካቶሊካውያን ንስጥሮስ ካለው ንስጥሮስ ሁለት አካል ሁለት ባህሪ ነው ካለው አካልማ እንዳንል የታየው አንድ ነው ብለው ወደ ምስጢር ገብተው ሰው በማያየው ቋንቋ ለመካድ ፈልገው ባህሪው ሁለት ነው፣ አምላክ ሌላ ነው፣ ሰውም ሌላ ነው፣ መለኮት ሌላ ነው፣ ትስብእት ሌላ ነው እና ማርያም የወለደችው ሰው ነው በማለታቸው እና አሁን ደግሞ አያገባቸው ገብተው እንኳን አደረሳቸው ይሉናል። ለምን ምን ጥልቅ አድርጋቸው? እነሱ አምላክ ተወለደ አላሉ፣ እኛ ደግሞ ሰው ተወለደ አላልን። እኛ የምንለው ሰው የሆነ አምላክ ተወለደ ነው የምንለው። ቅዱስ ማቴዎስ በወንጌሉ እንደጻፈው ዮሴፍ ጸንሳ ሲያገኛት ሳይገናኙ ጸንሳ በመገኘቷ ሊተዋት አስቦ ነበረ ነው የሚል
መላኩ ግን አትፍራ ይዛብ ይድ ከሰው የሚወለደው በመንፈስ ቅዱስ ነውና ይህም ሁሉ የሆነው በነቢዩ በኢሳያስ ድንግል በድንግልና ጽንሳ በድንግልና ትወልዳለች ሲል የተናገሩትን ሊፈጸም ነው ብሎ ያበሰረው እና አማኑኤል ማለት ሰው የሆነ አምላክ ማለት ነው። እኛ የምናከብረው ይህንን ነው። አማኑኤል ሰው የሆነ አምላክ ብለን ሰላም ልደትከ ኦ አማኑኤል ዘቀዳሚ ወዘዳሕሪ ብሉየ መዋዕል ኢየሱስ ክርስቶስ ዘበቃል እፎ እፎ አግመረት ተከ ድንግል ወፎ እንዘ አምላክ ሰከብከ በጎል እያልን የምናመሰግነው ይሄ ነው የኢትዮጵያውያን ምስጋና። እፎ እፎ አግመረት ተከ ድንግል ወፎ እንዘ አምላክ ሰከብከ በጎል አማኑኤል ለልደትህ ክብር ይሁን። አንተ ቀዳማዊና ዳሕራዊ ብሉየ መዋዕል ነህ። የአብ ቃል ኢየሱስ ክርስቶስ ሆይ አንተን ድንግል እንዴት ተሸከመችህ? ጎልስ እንዴት እንድትቻለች ብለን ነው እናመሰግነው። ይህን የሚል ነው ዛሬ በዓል ማድረግ ያለበት። ሰው የሆነውን አምላክ በክብሩ በጌትነቱ በሌልናው አውቆ የሚመሰክር ከእነዚያ ከመላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ በሰማይ ለእግዚአብሔር ምስጋና በምድር ለሰው ልጆች ሰላም እርቁ ለሰው ልጆች ሆነ ብለው እንደዘመሩ በዚህ ቋንቋ ለእግዚአብሔር ብሎ የሚያመሰግን ልሳን ነው የምንፈልገው። ስብሐት ለእግዚአብሔር ነው ያሉ። ስብሐት ለሕፃንም አላሉ። ስብሐት ለኢየሱስም አላሉ። ስብሐት ለማንም አላሉ። ስብሐት ለእግዚአብሔር። አዎ ሰው ሆኖ በጨርቅ ተጠቅሎ በበረት ተጥሎ ያገኙት አምላካቸው ነው። ያ የሚፈሩት የሚረዱለት የሚንቀጠቀጡለት ኃያል አምላካቸው ነው። ምን ነው አንድ ቀን ፊቱን ባየ ነው እያሉ ሲመኙት የነበሩ ዘያፈቶሙ ለመላእክት ያውጽቁ ይላቸው በመጽሐፈ ኪዳን። አንድ ቀን ባየ ነው እንዳሉ ነው የሚኖሩ። በመብረቅ መስተዋት አንዳንድ ቀን ፊቱን ከሚያሳያቸው በስተቀር ፊት ለፊት አይተውት አያውቁም። እና ዘያፈቶሙ ለመላእክት ያውጽዎ ሐዋርያው ቅዱስ ጴጥሮስም እምሃበ ያፈቶሙ ለመላእክት መላእክትን እንዲያዩት ከሚያስመኝበት ከዚህ ዓለም ነው የመጣው ብሎታል። ከዚያ መጥተው እዚህ አገኙት። ሰማይ አላገኙትም። ቢያንጋጥጡ ቢዋጥጡ ምድር ሲወርዱ ግን በጨርቅ ተጠቅሎ በበር ተጥሎ አገኙት እና ስብሐት ለእግዚአብሔር በሰማያት አሉ። ይህን ላደረገ አምላክ ምስጋና አቀረቡ። ያ ኃያል መልአክ እሷን ትጸንሻለሽ፣ በተለይም ግዙ ወልድን ነው የሚለው ወልድን ትወልጃለሽ፣ ተወልድ ይወልደ ወልድን ትወልጃለሽ። እሱም ገናና ኃያል አምላክ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊት ዙፋን ይሰጠዋል፣ ለያዕቆብ ግን ለዘላለም ነግሶ ይኖራል፣ ለመንግስቱ ፍጻሜ የለውም እንዳላት፣ ዛሬ ደግሞ በዚያ በበረት ተኮልኩለው የተገለጠውን ብርሃን አስደናቂ አስደንጋጭ ብርሃን ፈርተው እየተንቀጠቀጡ ይመለከቱ ለነበሩት እረኞች አይዟችሁ አትፍሩ፣ ስመናሁ ዜን ወክሙ አብየ ፍስሐ ታላቅ ደስታ ነግራችኋለሁ፣ ዘይክውን ለክሙ ለኩሉ ዓለም ለእናንተና ለዓለም ሁሉ የሚሆን ነው። ስመናሁ ተወልደ ለክሙ ይወም መድህን በሀገረ ዳዊት፣ ዛሬ በዳዊት ሀገር መድህን ተወልዶላችኋል። ዘውቱ ክርስቶስ እግዚእ ቡሩክ፣ እሱም የባህሪ አምላክ ክርስቶስ ነው ብሎ እንዳበሰራቸው፣ ዛሬም የኢትዮጵያ ቤተ ክርስቲያን ቅድም እንዳልኩት ኢየሱስ ክርስቶስ ዘአብ ቃል እፎ እፎ አግመረት ተከ ድንግል ወፎ እንዘ አምላክ ሰከብከ በጎል እያለች የምታመሰግነው። አዎ እና የእኛ በዓል ነው እንጂ የእነሱ በዓል አይደለም። አሁን ግን የፖለቲካ በዓል አድርገውት ከዚያም አልፈው አባ ጳውሎስ የእነሱ እንደራሴ ስለሆኑ አብረው ይቀልዱብናል። አዎ እግዚአብሔር አንድ ቀን እንደሚያመጣ አምናለሁ። ይመጣል፣ ፍርዱ እንደሆነ እንደዚህ አይቀርም። ስለዚህ እግዚአብሔር በዓልነቱን ለማክበር ብርሃንነቱን ለማየት የሀገራችንን ትንሳኤ ለማየት ያውቃል። ብዙ ወሰድኩባችሁ። እንዲያው መቼም አንዳንድ ቀን እንዲሆኑ ሰው ሲታመም ta ka
ያን ይተል ይተል ያንበረችን እኮ ናት ናት ማለት ተስቡ በዚህ ወለደት ወለ መድኃኒት ነው የሚል 28 ጌና ነው የሚል ጌና ነው ማለት ባለ እግዝእት ነው የሚመታችን ባል ነው ለወዲ ደቃል ይቀርበችበት ነው ማለት ነው እና አማኑኤል ነው ወለደችበት ነው ብለው ያበላሽታል እነዚህ አሉ ታዲያ የሚያስደቡ برهان اندتهن بسلام لمايت سقال دتهن لمساتف لتابقان ان لمن حلن انما دلحلن شبر مسقانا لان تلج رباته لمن فسقب سنهون لاريم زوترم لزلالم آمين أباتاتشن هاي بسماء يمتن ورسم يكد ونسيتم زعفق عدي بسماء لهم جنجه ومدرتون يدتم باتشن ناريستن ورداتشن ونكر بر إنيام يبدلن نكرن دن لحيوت ودفتنا التاقوان وكبول ودواني ምስቲያን ተነተን ኃይለ መስያናው ለዘላለም አሜን። ንይታችን ቅድስት ድንግል ማርያም ሙላኮ ቅዱስ ገብርኤል ሰላም ደሰላም ንሻን ደባሳብ ድንግል ንሽ ወሰጃሽን ድንግል ያሸናፊ እግዚአብሔርና ከሰላም ተላንቺ ገበሽል ከህይወት ለይደሽ እንጂ ተባደግኝ ማይሳኔ ፍሬ ኢየሱስ ክርስቶስ መስሙን አምላክ ነው ጸጋን የተሞላሽ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና ከተወደደ ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለም አሜን። ኦ ወይ ኢየሱስ ክርስቶስ ከከመ እበየሳህልከው ምሕረትከ ሰረ ኃጢአቴ ወኃጢአተ ኩሉ ዝክ ጌታ ኢየሱስ ክርስቶስ እንደ ይቅርታ እንደ ቸነት ዘህኔንም የሕዝብህንም ኃጢአት አስተስሪ በማወቅ ባለማወቅ በማሰብ በምሕረት በምናገር የተፈጸመውን ሁሉ እግዚአብሔር ይፍታ እግዚአብሔር ይፍታ። ያ በረከት የወልድ ፍቅር የመንፈስ ቅዱስ ሰብት ከሁላችን ጋር ይሁን ያስ